يمدمر تولد عبي أحمد ميديا نا بوليتيكا بإثيوبيا ميديا مالت حسابوچن زيناوچن موزيقاوچن فيلموچن ملكتوچن بروغراموچن لبزوهاني من نادر سبت يتقبابوت مساري عند مهونو ميديا لبوليتيكا سراتوش تنكاري نادك متلق مينالو بمهونو بوليتيكا ميديا نيمي قطاطر ناي ماسدادر تلق فلاغو تالو بهاجراچن ميديا قدم مبلو يتجمرا بيهونو ፖለቲካዊ ተጽዕኖ ወልቶ የወጣው በቀዳማዊ ኃይለ ሥላሴ ላይ በተቃጣው የ1953ቱ መፈንቅለ መንግስት ወቅት ነው። በዚህም የተነሳ ንጉሱ ሚዲያን ለመቆጣጠር ከፍ ያለ ፍላጎት አሳይተዋል። በሀገራችን ሚዲያ የተመሰረተው ማስተዋቂያ ሚኒስቴር ከተቋቋመ ቀደም ብሎ ሐሳባቸውን ለማዳረስ በፈለጉ የውጭ ዜጎች ነው። ህዝቡን ለመድረስ የሚዲያ ጥቅም የጎላ መሆኑን የተገነዘቡ የውጭ ዜጎች ከሀገራቸው ተሻግረው በሀገራችን ቀዳሚዎቹ ሚዲያዎች አቋቁመዋል። ህዝቡን ለማግኘትና ሐሳባቸውን ለማስረጽ እንደ ተለቀ አማራጭ በመጠቀማቸው በሀገራችን የሚዲያ ስርጭት መጀመርና መስፋፋት ላይ ከፍ ያለ ድርሻ ተጫውተዋል። ኢትዮጵያውያን ሐሳባቸውን ለማስረጽ የመገናኛ ብዙሃን መጠቀም የጀመሩት ከውጮቹ በኋላ ነው። በዘመናዊ የህትመት ሚዲያ ታሪክ በሀገራችን በጉልህ የሚጠቀሰው ጋዜጣ አእምሮ የሚሰኘው ሲሆን በንጉሱ ዘመን በዘውዱ ዙሪያና ተያያዥ በሆኑ ጉዳዮች ላይ ሳምንታዊ ዘገባዎችና ሐተታዎችን በማሰናዳት በጥቂት ቅጆች ይሰራጭ ነበር። በኋላም የኢትዮጵያ ዜና አገልግሎት ከዚያም የኢትዮጵያ ሬዲዮና ቴሌቪዥን እውን እየሆኑ መጥተዋል። የሚዲያዎች አይነት ሲጨምር የውጭ ሚዲያዎች ወኪሎች ሲበዙ ያስከተሉትን ተጽዕኖ በመመልከት በሀገራችን ሚዲያን ለመቆጣጠር የሚያስችል ተቋም ተመስርቷል። ይህ ሚዲያን የሚቆጣጠርና የሚያስተዳድር አካል በፖለቲካውና በሚዲያ መካከል የሚኖርን ግንኙነት ይወስናል። ለሚዲያው መስመሩ ከምን ድረስ እንደሆነ ያሰምራል። ለፖለቲካውም ሚዲያው ላይ ሚናው ምን ድረስ እንደሆነ ይነግረዋል። የመጀመሪያው ሚዲያን የሚቆጣጠር ተቋም ሲቋቋም ይህንን ግንኙነት የሞሰን ኃላፊነት ይዞ የተነሳ ነበር። ከዚያም በኋላ በየዘመናቱ ሚዲያዎችና ፖለቲካው የተለያየ መልክና ቀለም ሲይዙ ቆይተዋል። የመገናኛ ብዙሃን ስርዓቱ ለረጅም ዘመን ከአንድ ምንጭ በአንድ ጊዜ ብዙሃኑን መድረስ በሚል መርህ የተቃኘ ነበር። በዚህ መርህ በሚዲያና በመንግስት መካከል ያለው ግንኙነት የመረጃ ምንጭንና ማሰራጫውን ለመቆጣጠር በሚኖር ፍላጎት የተወጠረ ነው። መንግስት በአንድ በኩል የመረጃና የማሰራጫ የበላይነቱን መቆጣጠር ሲፈልግ ሚዲያ ከፍተኛ ነጻነትን ይፈልጋል። በቀዳማዊ ንጉሰ ነገስቱ ኃይለ ሥላሴ ዘመን ሚዲያው መለስተኛ ነጻነት ስለነበረው የብዙ ሐሳቦች የመወያያ መድረክ መሆን ጀምሮ ነበር። የመንግስት የግልና የሃይማኖት ሚዲያዎች ነበሩ። ደርግ ሲመጣ ሁሉን ወርሶ የሶሻሊስታዊ ሐሳብ ማሰራጫ አደረጋቸው። ከደርግ መውደቅ በኋላ ለማታዊ ሚዲያ በሚል ፖለቲካው ውስጥ ተጨፈለቁ። ዓላማቸው አንድን ሐሳብ ከአንድ ምንጭ ቀርቶ ማሰራጨት ሆነ። በዚህ ሚዲያው በተፈነበት ዘመን ሁለት ወቅቶች የተሻሉ የሚዲያ ነጻነት የታየባቸው ነበሩ። ከንጉሱ መውደቅ በኋላ የነበሩ ጥቂት ጊዜያትና የደርግ መንግስት ከወደቀ በኋላ የነበሩ ጥቂት አመታት። ነገር ግን ነጻነቱ ያደረ የመነመነ በመሄዱ የፖለቲካ ኃይሎችና ሌሎች ሐሳቦች ድምጻቸውን የሚያሰሙበት አማራጭ እንዲፈልጉ አስገደዳቸው። ይሄም ከሀገር ውጭ የሚሰራጩ የትግል ሚዲያዎች እንዲስፋፉ አደረገ። እነዚህ የትግል ሚዲያዎች በዋናነት ትግላቸው ስርዓቱን ለማዳከምና ለመጣል በመሆኑ የሚዲያ ጥራትን የሚያሟሉ አልነበሩ። ማህበራዊ ሚዲያዎች የመጡበት ወቅትም ከመንግስት ተቃራኒ የሆኑ ሐሳቦችን ለማስተላለፍ አማራጭ ሚዲያ በሚፈለግበት ጊዜ ነበር። ይህም ለተቃውሞ ጎራው ትልቅ እድልን የፈጠረ ሆኗል። ማህበራዊ ሚዲያ ከቀደመው የሚዲያ ሐሳብና ስርዓት የተለየ ጠባይ ይዞ የመጣ ነው። በአብዛኛው ዋና ማዕከሉ ከሀገር ውጭ እንደመሆኑ ለመንግስት ቁጥጥር አስቸጋሪ ነው። የህግ አካሄዶችን አይጠብቅም። በእያንዳንዱ ግለሰብ ሊከወን የሚችል በወጪ ምርካሽና ሰፊ ተደራሽነትም ያለው ነው። በእነዚህ ምክንያቶች ተነሳ በፖለቲካ ስርዓቶች ላይ ማህበራዊ ሚዲያው አዲስ ጫናን ፈጠረ። በእኛ ሀገር ደግሞ ሁለት ነገሮች ገጠሙ። የትግል ስሜት የተጫነው የሚዲያ ፍላጎትና ባህል፣ በአንድ በኩል ያሰለጠነ የፖለቲካ ባህል፣ በሌላ በኩል የነዚህ ሁለት ነገሮች መግጠም ማህበራዊ ሚዲያው በሀገራችን የፖለቲካ ለውጥ ሂደት ላይ አሉታዊ ጫና እንዲያሳድር አድርጎታል። ከሰፊ ምንጭ ሰፊ መረጃ የሚሰራጭበት ማህበራዊ ሚዲያ ፖለቲካንና ስርዓቶችን በከፍተኛ ተጽዕኖዎች ውስጥ ከቷቸዋል። የመረጃና የሚዲያ የበላይነትን ከጥቂቶች ወደ ብዙሃኑ ማሸጋገሩ መልካም ውጤት ቢሆንም ለማስተዳደር ምቹ አለመሆኑ ትልቅ ክፍተት ፈጥሯል። መደበኛ ሚዲያ ከሞላ ጎደል ከፍ ያሉ የህዝብ ፍላጎቶችንና ጉዳዮችን የሚያቀርብና የሚያወያይ ነው። ማህበራዊ ሚዲያው ግን በአንድ ሰው ተነሳሽነትና ተናጠላዊ ምልከታ ላይ ተንጠለጠሉ፣ ምንም አይነት የኤዲቶሪያል ሂደትን ያላለፉ ባለቤት አልባ መረጃዎችንና ሐሳቦችን ያሰራጫል። ይህ ግላዊ የሆነ መረጃን የማጋራት ሂደት የሐሳብ ብዝሃነትን ለመፍጠር መልካም ቢሆንም በግላዊ ፍላጎት ዙሪያ የሚያውጠነጥን ምንም አይነት ኃላፊነትና ተጠያቂነት የሌለበት በመሆኑ ልቀት፣ ስሜታዊነትና ስህተት የሚበዛበት ሆኗል። ቀጣይ የሚዲያ ሚና ለትውልድ ግንባታ
የሚዲያ ፍልስፍናዎችን ሚዲያዎች ነጻ መሆን እንዳለባቸው የሚያምን ነገር ግን ውሃውንም መርዙንም የሚያስተላልፉ ቱቦዎች እንዳይሆኑ የሚከታተል ነው። ሚዲያዎች ነጻነትን ከሐላፊነት ጋር አዛምዶ የሚጓዙ መሆን አለባቸው። ሐላፊነታቸው ለህዝብ ትክክለኛውን መረጃ በመስጠት ብሔራዊ ጥቅምን አውቀው በመጠበቅና በማስጠበቅ የህፃናትን የሴቶችን ልዩ ፍላጎት ያላቸው ወገኖችን የህዝቦችንና የግለሰቦችን መብት በማክበርና በማስከበር የሚገለጽ ነው። ነጻነታቸው ደግሞ በህግ የተፈቀደውን ሐሳብን በነጻነት የመግለጽ መብት በመጠቀም የሚገለጽ ነው። የዲሞክራሲ ስርዓት ግንባታን የሚያጠናክሩ መንግስትን የሚቆጣጠሩ የህዝብ ድምጾች እንጂ በዲሞክራሲና በነጻነት ስም የሀገር ህልውናን ጥያቄ ውስጥ የሚከቱ መሆን የለባቸው። ዜጎች የዲሞክራሲን ባህልና ነጻ ውይይት የሚማሩባቸው የነጠረ ሐሳብ የሚወጣባቸው መድረኮች ሆነው ትውልድን በመገንባት ሀገራዊ ግዴታቸውን ሊወጡ ይገባል። ተግባቦት ሁሉም የህዝብን ሐሳብና ግንኙነት በመቅረጽ ረገድ ትልቅ ሚና ይኖረዋል። ብዙሃኑን መድረስ የሚችል ሚዲያም ትርክትን ይገነባል። በሀገራችን የህብረ ብሔራዊ አንድነት ትርክት ገዢ ሐሳብ ሆኖ እንዲወጣ ሚዲያዎች ወንድማማችነትንና ብዝሃነትን የሚያስተጋቡ ድምጾች መሆን አለባቸው። በመደመር ትውልድ ግንባታ ውስጥ ሚዲያ በሚኖረው ሚና ላይ ተደቀነ ዋነኛው ፈተና ከብዙ አማራጮች የሚሰራጩ አሉታዊ መረጃዎችን ተቆጣጥሮ ውበትና የሀገር ፍቅር ስሜትን ማስረጽ መቻል ነው። ሚዲያው ለትርክት ግንባታ የሚኖረውን ሚና ተጠቅሞ የህብረ ብሔራዊ አንድነትና የወንድማማችነት ትርክት በህዝብ ውስጥ እንዲቀረጽ ማድረግ አለበት። በሌላ በኩል ደግሞ በሚዲያው የሚሰራጨውን የጥላቻ ትርክት መግራትና መቆጣጠር ያስፈልጋል። ህዝብ የመደመርንና የአንድነትን ሐሳብ እንዲሁም የልዩነትና የጥላቻን ተረተረት የሚሰማው ከሚዲያ ነው። ፖለቲከኛው ተዋደዱም ሲል ተገዳደሉም ሲል በጋዜጦች ጽፎ በሬዲዮ ተናግሮ በቴሌቪዥንና በማህበራዊ ሚዲያዎች ምስል ከድምጽ አሰራጭቶ ነው። ሀገር ገንቢ ትርክትን ለማጠናከር ከተፈለገ ዘርፈ ብዙ ጥላቻን ጥንሳሽና አፍራሽ ትርክቶችን መቆጣጠር ያስፈልጋል። ይህን ለማድረግም በረጅም ጊዜ ሀገር በቀል የማህበራዊ ሚዲያን ማበልጸግ ዋና ትኩረታችን መሆን አለበት። በአጭር ጊዜ ደግሞ ማህበራዊ ሚዲያውን ለመግራት እንዲያስችል ማህበራዊ ሚዲያውን የሚገዛ የህግና የአስተዳደር ስርዓት መንደፍ ያስፈልጋል። በማህበራዊ ሚዲያ መረጃዎችን ማሰራጨት መብት እንደሆነ ሁሉ የጥላቻ መልእክትና የተሳሳተ መረጃን ማስተላለፍ ወንጀል ሆኖ ተጠያቂነትን ማስከተል አለበት። በዚህ ረገድ ጸድቀው ወደ ስራ የገቡ የህግ ማዕቀፎች ቢኖሩ ከይዘትና ከአፈጻጸም አንጻር የሚኖሩ ክፍተቶችን በመሙላት ተጠናክረው መቀጠል ይኖርባቸዋል። የቴክኖሎጂ ባለቤትነት ከኛ ቁጥጥር ውጪ እንደመሆኑ የሚፈለገውን ተጠያቂነት ለማምጣትና ማህበራዊ ሚዲያውን ለመግዛት ከባለቤት ተቋማቱ ጋር መስራትና የቴክኖሎጂ አቅምን ማሳደግ ወሳኝ ይሆናል። ከዚህም በተጨማሪ ህዝብ መረጃዎችን አላምጦ መዋጥ እንዲችል በማህበራዊ ሚዲያ አጠቃቀምና በመረጃ ጉዳይ ላይ ከታች ጀምሮ በትምህርትና በስልጠና መልክ ተማሪዎችን ማንቃትና ማብቃት ያስፈልጋል። በዚህ ረገድ ሲንጋፖር ዜጎችን በማህበራዊ ሚዲያ አጠቃቀም ዙሪያ በማንቃት ትልቅ ለውጥ ለማምጣት ይችላልች። ቀድሞ የነቃና ያወቀ ትውልድ በማህበራዊ ሚዲያ ምክንያት ሊመጣ የሚችልን መደናገር ይቀንሳል። መደበኛ ሚዲያው ከማህበራዊ ሚዲያው የተነሳ የፉክክር ተግዳሮት ተደቅኖበታል። በዚህም ምክንያት የራሱን ቀለም ከመያዝ ይልቅ የማህበራዊ ሚዲያ አይነት ባህሪ ሲላበስና በማህበራዊ ሚዲያው ሲመራ ይታያል። መደበኛ ሚዲያው ከማህበራዊ ሚዲያው ጋር መፎካከርን ትቶ የራሱን መልክ በመያዝ ማህበራዊ ሚዲያው ሊከውናቸው የማይችላቸውን ስራዎች መስራት አለበት። መደበኛው ሚዲያ የሙያ ብቃትን የተላበሰ በማስረጃና በአመክንዮ የሚመዝን በህዝባዊ ክርክሮች ውስጥ ጠንካራ ሐሳቦችን እንዲፈልቁ የሚያደርግ መሆን አለበት። ለዚህም የጋዜጠኝነት ስነ ምግባር የተላበሱ ብቁ ባለሙያዎችን ማፍራት ያስፈልጋል። ለዚህ ደግሞ የሚዲያ ተቋማትና ማህበራት ተገቢውን ሚናቸውን በብቃት እንዲወጡ አመራር ድጋፍና ክትትል ያስፈልጋቸዋል። ሁሉም ሚዲያዎች በአንድ አጀንዳ ላይ በመራኮት ሌሎች የህዝብ አጀንዳዎች ሳይዳሰሱና ትኩረት ሳያገኙ የሚቀሩበት ሁኔታም እየተፈጠረ ነው። ይህንን የሚፈጥረው ገበያና ተከታይ መር መሆን ነው። ከሀገር አቀፍ ሚዲያዎች በተጨማሪ አካባቢያዊ አጀንዳዎች ለውይይት የሚቀርቡባቸው አካባቢያዊ ተደራሽነት ያላቸው የማህበረሰብ ሚዲያዎች ሊስፋፉ ይገባል። ዜጎች አካባቢያዊ ችግሮቻቸውን በመወያየት መፍትሄ እንዲያመጡ ማድረግ የእነዚህ ሚዲያዎች ኃላፊነት ነው። የማህበረሰብ ሚዲያዎች ተደራሽነታቸው የተገደበ የአጀንዳ አድማሳቸውንም በአካባቢያዊ ጉዳዮች ላይ በማድረግ የሚሰሩ ናቸው። በሚዲያ ትውልድ ለመገንባት የሚደረገው ጥረት ከስር ከመሰረት መጀመር አለበት። በእድሜ ከፍ ያለውን ህዝብ መቅረጽና መምራት ብቻ ሳይሆን እኔ እንትና ነኝ እንትና እንዳደረገው በሚለው የህፃናት ንግግር ውስጥ ልጆችን ከልጅነታቸው እያረሙና እየቀረጹ በሐሳብ የሚያበለጽጉ ሚዲያዎችም ያስፈልጋሉ። በመጪው ትውልድ ላይ ለመስራት በሚዲያ ኢንዱስትሪ ውስጥ ህፃናት ያላቸውን ቦታ መመልከትም እጅግ አስፈላጊ ነው። በህፃናት እይታ ውስጥ የታተመ ምስል የጋራ ትዝታ መሆኑ አይቀርም። ለምሳሌ አባባ ተስፋዬ በዘመኑ ትውልድ ዘንድ ምን አይነት የጋራ ትውስታ እንደፈጠሩ ብዙ ሰው የሚረዳው ነው። ተነሱ ልጆች በሉ ተቀመጡ እያሉ ለልጆች ያስተማሩት ታላቅን የማክበር ባህል በትውልድ ልጆች ልብ ውስጥ ተቀርጾ ይቀራ ነው። ደህና ሁኑ ልጆች የዛሬ አበባዎች የነገ ፍሬዎች ሲሉም ቻው እያሉ በሚቀጥለው ሳምንት ፕሮግራማቸውን እስኪመጣ በጉጉት የሚጠብቁ
ሳቾ በፈጠሩት የጋራ ትውስታ ውስጥ የሚግባቡ ትውልዶች ተፈጥረዋል። ይሁንና በአጠቃላይ በሀገራችን በሚዲያዎች ለህፃናት የሚሰጠው ቦታ እጅግ አናሳ ነው። በዚህም ምክንያት ህፃናት በራሳቸው ሚዲያዎች ለእድሜያቸው የማይመጥን ፕሮግራሞችን እንዲከታተሉ ይደረጋሉ። ይህን ካልፈለጉ ደግሞ የውጭ ህፃናት ሚዲያዎችንና ፕሮግራሞችን ይከታተላሉ። በዚህም ህፃናት በሚከታተሏቸው የውጭ ፕሮግራሞች ተጽዕኖ የውጭ ባህልን እየለመዱ ያድጋሉ። ይህም በትውልድ ግንባታ ሂደት ላይ ከፍተኛ ክፍተትን ስለሚፈጥር የህፃናት ፕሮግራሞችና ሚዲያዎች የሚበረታቱበትና የሚታገዙበት የተለያየ አሰራርን መዘርጋት ያስፈልጋል። ይህ መሆን ሲችል የዛሬ አበባዎች የነገ ፍሬዎች መሆናቸው አይቀሬ ነው። በሌላ በኩል ሀገር አቀፍ ሚዲያዎች የትኩረት አድማሳቸው በሀገር ውስጥ ብቻ ታጥሮ ሊቀር አይገባም። ሚዲያ ሀገር ዓለም አቀፍ ተጽዕኖዋን የምታሻግርበት ገር ኃይል ነው። ለጠንካራ ሀገራት ሚዲያ ከሀገር ተሻግሮ በዓለም ላይ ተጽዕኖአቸውን የሚያሰፉበት አንድ የዓለም አቀፍ ግንኙነት መሳሪያቸው ነው። ሀገራችንም ሚዲያዋ ከውስጥ ጉዳይ ተሻግሮ የተጽዕኖ ወሰኑን በማስፋት አፍሪካዊ ትልም የሚቀርጽበትና ዓለም አቀፋዊ ተደራሽነቱን የሚያሰፋበትን እድል መፍጠር ይገባል። የታዳሚ ምልከታችን ሀገር ውስጥ ያለውን ህዝብ ብቻ ሳይሆን ዓለም አቀፍ ሊሆን ይገባል። ከአምጡነት ወደ እንኩነት የአበርክቶት በረከቶች መብቴ ነው። መብት የየቀኑ ጥያቄና የዘመኑ ፋሽን ነው። ሁሉም መብቴን አትንኩ መብቴን አምጡ ባይ ነው። ይሄም ትውልድ መብቱን አበክሮ የሚጠይቅ ለመብቱ መከበር የሚታገል ስለ መብቱ አጥብቆ የሚያስብና የሚያሰላስል ብቻ ሳይሆን የህይወቱን ትኩረት መብቱን በማስጠበቂያ ዙሪያ ላይ ያደረገ ነው። የሚዲያዎቹም ትንተና ክርክር ውይይትና ቅስቀሳ በዋናነት በመብት ዙሪያ ያጠነጥናል። ማህበራዊ አንቂዎችና ፖለቲከኞችም ለተከታዮቻቸው የሚሰጡት የተስፋ ምግብ መፍለቂያ መብትን ማስከበርና ማደል ይመስላል። ረምጃውን ሁሉ መብቴ ነው በሚል ቃልና ስሜት ያጀበ የሚኖር መብቱን ለማስከበር የሚተጋ ትውልድ ተፈጥሯል። በርግጥ ለመብት መሟገት የተረጋጋና በፍትህ የተሞላ ማህበራዊ ኢኮኖሚያዊና ፖለቲካዊ ስርዓት እንዲፈጠር ያግዛል። የሚጠይቅና እርምት እንዲደረግ የሚያስገድድ ትውልድ ያፈራል። በደልና ግፍን የማይሸከም ጫንቃ ይፈጥራል። መብትን መሻት መንግስት በአግባቡ ስራውን እንዲሰራ ብልሹ አሰራሮች እንዲስተካከሉና ስርዓቶች እየታረሙ እንዲሄዱ ያደርጋል። ሆኖም መብትን በመሻት ላይ ብቻ ሰፊውን ትኩረት ማድረግ በሆነው ባልሆነው ቱግ የሚልና መቀበልን ብቻ የሚወድ ትውልድ ሊፈጥር ይችላል። በሌላ አገላለጽ መብትን ብቻ ማቀንቀን ሌሎችን ተጠያቂ የሚያደርግና ከሌሎች ተጠባቂ የሆነ ትውልድን ይፈጥራል። ጠያቂነት መንግስትንና ተቋማትን የሚያነቃ በመሆኑ መልካም አስተዋጽኦ ሲኖረው፣ ጠባቂነት ግን ከሌሎች የመቀበልና የራስን ሚና ለመወጣትን ያመለክታል። ሀገርና ህዝብ ወደ ብልጽግና እንዲያመሩ መብቱን ብቻ ሳይሆን ግዴታውንና ኃላፊነቱን የሚወጣ ጠያቂነትን ብቻ ሳይሆን ተጠያቂነትን የሚያውቅ መቀበልን ብቻ ሳይሆን መስጠትን የተለማመደ ትውልድ መሆን ይገባዋል። መቀበልን ብቻ ማዕከል ያደረገ ሰው በቻለው መንገድ ሁሉ ከሀገርና ከህዝብ እየተቀበለ ይኖራል እንጂ የሚያበረክተው አይኖረውም። ሁሌም ይሄ ያስፈልገኛል እንጂ ይሄ ይጠብቀኛል ብሎ ለማሰብ ይቸገራል። እንዴት ማግኘት እንደሚችል ብቻ እንጂ እንዴት መስጠት እንደሚችል አይጨነቅም። የጥረቱ ማጠንጠኛ ስለሚቀበለው ነገር እንጂ ስለሚያበረክተው አስተዋጽኦ አይደለም። የህይወቱን ስኬት የሚለካው በተቀበለው ነገር ብዛት እንጂ በሰጠውና ባበረከተው ነገር መጠን አይደለም። ይህ አይነት ህይወት ደግሞ ጊዜያዊ ፍላጎትን የሚያረካ እንጂ ዘላቂ ደስታንና ሐሴትን የሚያላብስ የህይወት መንገድ አይደለም። የሰው ልጆች ዘላቂ ደስታንና የህይወት እርካታን የሚያገኙት ትርጉም ያለው ህይወት ሲኖሩ ነው። በህይወታችን ምን ማሳካትና ምን ነገር አበርክተን ማለፍ እንዳለብን አውቀንና ራሳችንን ለዚህ ዓላማ አስገዝተን የምንኖረው ህይወት ነው። ሰዎች የራሳቸውን ግለሰባዊ ህልውና ለማረጋገጥ ብቻ የተፈጠሩ አይደሉም። ማንኛውም ግለሰብ የተፈጠረው ለሰው ልጆች ህልውናና ደስታ ሚና እንዲጫወት ነው። የሰው ህልውናና ደስታ የሚወሰነው ለሰው ልጆች ሁሉ ህልውናና ደስታ በሚሰራው ስራና በሚደርስበት ስኬት መጠን ነው። ለሰው ልጆች ህይወት መለወጥና መሳካት ኃላፊነትን የማይወስድ ግለሰብ ለህይወቱ ትርጉም እያጣ መምጣቱ አይቀርም። በልቶ ጠጥቶና የሚፈልገውን ነገር አግኝቶ ውስጡ ግን ጥያቄውን አያቆም። ሲመኘውና ሲያስሰው የነበረው ነገር ሁሉ በእጁ ሲገባ ትርጉም ያጣበታል። በድብርት በመቅበዝበዝና ህይወትን በመጥላት ሁለንተናው ይናጣል። በመጨረሻም የህይወትን ትርጉም ፍለጋ አላስፈላጊ ወንጀሎችና መጥፎ ልማዶች ውስጥ ራሱን ተነክሮ ያገኘዋል። የህይወት ትርጉም የሚገኘው ለዓላማ ከመኖር ነው። ብዙ ነገር አበርክቶ ለማለፍ ከሚደረግ ጥረት ነው። ለማበርከት የማይተጋ ሰው ደስተኛ ኑሮና የህይወት እርካታ ሊኖረው አይችልም። ቢያገኝም ድሃ ነው። ቢቀበልም ጎዶሎ ነው። ቢበላም ይርበዋል። ቢማርም አያውቅም። ማንም ሰው በተቀበለው ነገር ብቻ ዘላቂ የሆነ ደስተኛ ህይወት ሊኖረው አይችልም። ማበርከትም ሲችል እንጂ። በእርግጥ የሰው ልጅ ለመስጠትም መቀበል ይኖርበታል። ለመደሰትም ጉድለቱን በመቀበል መሙላት አለበት።
ዘላቂ ደስታ ለማግኘት ትርጉም ያለው ህይወትን መኖር አለበት። ለዚህ ደግሞ አንዳች ነገር አበርክቶ ማለፍን ዓላማ አድርጎ መንቀሳቀስ ያስፈልጋል። በማንኛውም ጨለማ ውስጥ ሆነን የሆነ ነገር አበርክቶ የማለፍ ህልም ካለን ተስፋና የህይወት ትርጉምን ማግኘታችን አይቀርም። የማበርከት ህልም ያለው ሰው ፈተናዎችንና ተግዳሮቶችን ሁሉ የመቋቋም አቅምን ማዳበሩ አይቀርም። መጪው ትውልድ የሚሰጥ የሚያገለግልና የሚያበረክት እንዲሆን ከመብቱ ባሻገር ግዴታውንና ኃላፊነቱን እንዲያውቅ ማድረግ ያስፈልጋል። ሀገራችን የሌላትን አምጪ ብሎ የሚያስጨንቃት በመቀነቱ የቋጠረችውን አራግፎ የሚወስድ ሞሰብ ገልባጭ ሆነ ባልገነባቸው ውስጥ ለመኖር የሚፈልግ ከጎደለ መሶብ ውስጥ ሁሉን ድርሻ ለኔ የሚል ልጅ የሚሸከም ጫንቃ ይላት። ከመሶቡ ሊቆርስ እጁን እንደሚዘረጋው ሁሉ ለማዱ ያበረከተውን ድርሻ የሚያስብ በጎጆ ውስጥ ለመኖር እንደሚያስደስተው ሁሉ ጎጆውን ለመስራት ወገቡን የሚያጎብጥ መውሰድ ስለሚገባው ብቻ ሳይሆን ማበረከት ስላለበትም የሚጨነቅ ልጅ ነው የሚያስፈልጋት። ለዚህ ደግሞ ከመብት ባሻገር ግዴታና ኃላፊነትን ማወቅና መወጣት ያስፈልጋል። ግዴታና ኃላፊነት ተቀራራቢ ነገር ግን የተለያየ ትርጉም ያላቸው ጉዳዮች ናቸው። ግዴታ ማለት ህጋዊ፣ ማህበራዊና ሞራላዊ ድንጋጌዎችን አክብሮ መንቀሳቀስ ማለት ነው። ኃላፊነት ማለት ግን ድንጋጌዎችን ከማክበር ባለፈ ለጉዳዩ ሙሉ የተጠያቂነት ስሜት መያዝና ስለሌሎች ሰዎች ድርጊትና ደህንነት ዋና ባለ ጉዳይ መሆን ማለት ነው። ለምሳሌ መንገር ላይ ቆሻሻ መጣል ክልክል ነው ሲባል ይሄንን ደንብ ማክበር ወይም መንገር ላይ ቆሻሻ ለመጣል ግዴታ ነው። በአንጻሩ መንገዱ ንጹህ እንዲሆን ኃላፊነት አለብን ስንል አካባቢው ንጹህ እንዲሆን ማድረግ የኔ ስራ ነው ብሎ በአካባቢው የቆሻሻ መጣያ ማስቀመጥ፣ ቆሻሻ እንዳይጣል ቁጥጥር ማድረግ ወይም አካባቢውን የማጽዳት ስራ መስራትን ያመለክታል። የመደመር ትውልድ ህግና ደንብን በማክበር የሚጠበቅበትን ትንሹን ነገር በማሟላትና በመፈጸም ግዴታውን ከመወጣት ባሻገር ስለጉዳዩ የሚመለከተኝ እኔ ነኝ፣ የጉዳዩ ባለቤት እኔ ነኝ ብሎ የሚያስብና ሙሉ ኃላፊነትን የሚወስድ ትውልድ ነው። መገልገልና ማገልገል። መጪው ትውልድ ግዴታና ኃላፊነቱን ጠንቅቆ የሚያውቅ እንዲሆንና በሀገሩና በህዝቡ ጉዳይ ያገባኛል የሚል ስሜት እንዲፈጠርበት ለሀገሩና ለህዝቡ አገልግሎት የሚሰጥባቸውን መንገዶች መቀየስ አስፈላጊ ነው። መገልገል ብቻ ሳይሆን ማገልገልን፣ መቀበል ብቻ ሳይሆን መስጠትን፣ መብት ብቻ ሳይሆን ግዴታንና ኃላፊነትን፣ መጠየቅ ብቻ ሳይሆን ማበርከትን እንዲያውቅ አገልግሎትን መለማመድ ይኖርበታል። ዜጎች አገልግሎት ማግኘትን የሚሹ ከሆነ እነርሱም አገልግሎት ለመስጠት መዘጋጀት አለባቸው። አገልጋዮች ከሌሉ አገልግሎት ሊኖር አይችልም። አገልጋዮች በበዙባት ሀገር ሁላችንም የምንፈልገውን አገልግሎት በቀላሉ ማግኘት እንችላለን። የሰው ልጆች ተወልደው አድገው ለፍሬ የሚበቁት ከተፈጥሮና ከህብረተሰቡ በሚያገኙት አገልግሎት ነው። አንድ ሰው ብቻውን ምንም ነው። በአካልም በአእምሮም ምንም የማያውቅና በአካሉም ከደቀቀ የአራስነት ደረጃ ተነስተው ብዙ ነገሮችን ወደሚያውቅ ግዙፍ ሰውነት የሚደርሰው ከሌሎች በተሰጠው አገልግሎት ነው። አንድ ሰው ብቻውን ህልውናውን ሊያረጋግጥ አይችልም። የሰው ልጆች ህልውናቸውን ማረጋገጥ የሚችሉት በጋራ ነው። አንደኛው እህል ሲያመርት ሌላኛው ህክምና እየሰጠው፣ ሌላኛው ልጅ እየተንከባከበ፣ ሌላኛው ምግብ እያበሰለ፣ ሌላኛው ከብት እያረባ፣ ሌላኛው ሽመና እየሸመነ፣ አንዱ የአንዱን እየተጠቀመ፣ አንዱ ሌላውን እያገለገለ ነው። የሰው ልጆች ህልውናቸውን የሚያረጋግጡት ተወልደው የሚያድጉት፣ ጎርምሰው የሚጎለምሱት፣ አርጅተው የሚጦሩት በሌሎች አበርክቶ ጥላ ስር ነው። በቻሉት መጠን እየመገቡና እያለበሱ ያሳደጉን ወላጆች ስላሉን ነው ጤናማ ህይወት የምንመራው። መምህራን ስላሉን ነው ፊደል የቆጠርነው። የገሰጹንና የመከሩን ቤተሰብና ጎረቤት ስላለን ነው ግብረ ገብነት ያለው ሰው የሆን ነው። እያለማመዱና እያረሙ ያስተማሩን ሰዎች ስላሉ ነው ጥሩ ባለሙያዎች የሆን ነው። እንቅልፍ አጥተው ህክምና እየሰጡን ያሉ ሐኪሞች ስላሉ ነው ከበሽታና ከሞት የተረፍን። በህይወታችን በእያንዳንዱ እርምጃችን እየተገለገልን እንደምንኖር መገንዘብ እኛስ ምን ያህል እያገለገልን ነው ብለን ራሳችንን ለመጠየቅ ይጠቅመናል። ሳያገለግሉ መገልገል አገልጋዮች እየቀነሱ ተገልጋዮች እየጨመሩ እንዲመጡ ስለሚያደርግ አገልግሎት እየተመናመነ ይመጣል። ሀገርና ህዝብ ወደ ብልጽግና እንዲያመሩና ህልውናቸውን በዘላቂነት ማረጋገጥ እንዲችሉ ለማድረግ አገልጋይ ትውልድ መፈጠር ይኖርበታል። ትውልድ አገልግሎት መስጠትን እንዲለምድ፣ ሀገሩንና ህዝቡን እንዲወድ፣ ለሀገሩና ለህዝቡ መሻሻል ዋጋ ለመክፈል የተዘጋጀ ልብ እንዲኖረው አገልግሎት ሊሰጥ የሚችልባቸውን አቅጣጫዎች መቀየስ ይኖርብናል። የአገልጋይ ትውልድ መፍጠሪያ መንገዶችን ተግባራዊ በማድረግ ትውልድ ኃላፊነቱን የተረዳ የሀገር ፍቅር ያለው ኢትዮጵያን ጠንቅቆ የሚያውቅ በትርጉምና በዓላማ የተቀነበበ ኑሮ የሚኖር ደስተኛና በህይወቱ እርካታ ያለው እንዲሆን መልካም አጋጣሚ መፍጠር ይገባል። አገልጋይ ትውልድን ለመፍጠር ሀገራዊ አገልግሎት ማህበራዊ ኃላፊነትና በጎ ፈቃደኝነትን ማስፋትና በትውልድ ውስጥ ማስረጽ አስፈላጊ ነው።
ሀገራዊ አገልግሎት በመንግስት ደረጃ የሚዘረጋና ዜጎች በመደበኛ ፕሮግራም ለሀገራቸው በጊዜ የተገደበ አገልግሎት የሚሰጡበት መንገድ ነው። ማህበራዊ ኃላፊነት እንደ ድርጅት ወይም እንደ ግለሰብ በእየለት እንቅስቃሴያችን በህብረተሰቡ ውስጥ የምንመለከታቸውን ችግሮች ለመፍታት የምናደርገውን ጥረትና ህብረተሰቡን የሚጎዳ ነገር አለመስራታችንን የማረጋገጥ የሞራል ተጠያቂነት ነው። በጎ ፈቃደኝነት ግለሰቦች በራሳቸው ተነሳሽነት አስተዋጽኦ ለማበርከት በሚፈልጉት ጉዳይ ላይ የሚሰሩበት ወይም መፍታት የሚፈልጉትን ማህበራዊ ችግር ለመጋፈጥ ጊዜያቸውንና ትኩረታቸውን አሳልፈው ለበጎነት የሚሰጡበት ሂደት ነው። የመደመር ትውልድ ሀገራዊ አገልግሎትን እንደ ግዴታና ኃላፊነቱ የሚቆጥር ከሀገር ፍቅር በመነጨ ትጋትና ታታሪነት በስፋትና በጥራት ሀገሩን የሚያገለግል ትውልድ ነው። በግልም ይሁን በተደራጀ መልኩ የማህበረሰቡን ችግሮች የሚፈታ በሚሰራው ስራ ሁሉ ማህበረሰቡ አለመጎዳቱን የሚያረጋግጥና ለህልውናው መሰረት የሆነውን ማህበረሰብ ዝቅ ብሎ በማገልገል ማህበራዊ ኃላፊነቱን የሚወጣ ትውልድ ነው። የተለያዩ የበጎ ፈቃደኝነት አገልግሎቶችን የሚፈጥር ሀብትን አሰባስቦ የማህበራዊ ችግሮችን የሚጋፈጥ የሌሎችን ችግር እንደራሱ አድርጎ የሚቆጥር የአረጋውያንንና የህፃናት መራብና መጠማትን አምርሮ የሚታገል ጧሪ ቀባሪ የሆነ ትውልድ ነው። የመደመር ትውልድ አብይ አህመድ